እድሜያቸው 10 አመትና ከ10 አመት በታች ያሉ ተወዳዳሪዎችን ወደዚህ ጋብዛለሁ። ቅድሚያ ተወዳዳሪዎቻችንን እንተዋወቃለን። እሷ ደግሞ በጣም ይገርማቸዋል። አንደኛ ስትወጣ ነው የምታለቅሰው። ምክንያቱም ባለፈው ገና ጥይ ስሟን ስትጠየቅ አለቀሰች። ሁሉንም የመለሰችው ደግሞ እሷ ናት። እጸጳጦስዬ እንዴት ነው የተዘጋጀሽው? ከቴሌግራም አድራሻችሁ ጥያቄዎችን በመለማመድ መጨረሻ ላይ ግን በጣም ለመወዳደርና ለመማር ከመፈለጉ የተነሳ ነው እንጂ የመጣው ለመጀመሪያ ቀን ነበር። ሲሰራውም አባከሱን አልሰራው። ግን የመወዳደር ፍላጎትና ለመወዳደር ለመማር ፍላጎት ያለው ልጅ ግን ዛሬ ማሳያ ነው፣ እንደሱ ይደርሳል። ከአዳማ ድረስ ነው የመጣችው። የአዳማ ተወዳዳሪ ናት። ሳሙኤል እንዴት ነው እስቲ ዝግጅቱ? ዝግጅቱ በጣም ጥሩ ነው። ስለዚህ ተረጋግተ ለመስራት ተዘጋጅተሃል? አዎ። ምን እንጠብቅ? ከአንድ እስከ ሶስት መውጣ ይመስለኛል። ምንድን ነው ከውድድሩ የምንጠብቀው? አንደኛ መውጣት። ምንድን ነው ውጤቱን የምንጠብቀው? ከአንድ እስከ ሶስት መውጣ ይመስለኛል። ብሸነፍ ምንም አይሰማኝም። በቀጣዩ ቀን ስለማሸነፍ ለአሁኑ ምንም አይሰማኝም። እንዳውል ምንድን ነው የምንጠብቀው ከዚህ ውድድር? የማሸነፍ ይመስለኛል። በዚህ ሰዓት አንድ እንግዳ ጋብዘናል። እንግዳችን ፕሮፌሰር ፓኖስ ሀዝንድሪያስ ይባላሉ። የለባዊ ዓለም አቀፍ አካዳሚ ዋና ስራ አስኪያጅና ርዕሰ መምህር ናቸው። እንግዲህ ስለለባዊ ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ለባዊ ከ8 አመት በላይ ነው ከተመሰረተ። ይህ ትምህርት ቤት ኢትዮጵያዊነት ላይ የተመሰረተ ዓለም አቀፋዊ አስተሳሰብን የሚያራምድ ነው። በጣም ደግሞ የሚገርመው ነገር እኔ ከዚህ ቀደምም ሄጄ መጎብኘት እድሉን አይቼ ነበር። ልጆች ሀገራቸው ላይ መሰረት ያደረገ ትምህርትን ሲማሩ ውጤታማ የመሆን እድላቸው ከፍተኛ ነው። በዚህም በዚህ አመት ሙሉ ተማሪዎቻቸውን ወደ ከፍተኛ ተቋም ያሳለፉ መምህራንና ባለሙያዎች ያሉበት ትምህርት ቤት ነው። በዚህ አጋጣሚ ለለባዊ ትምህርት ቤት እንኳን ደስ አላችሁ ላለሁ። ምክንያቱም 12ኛ ክፍል መልቀቂያ ብሔራዊ ፈተና የተፈተኑት ሁሉም በጥሩ ውጤት ወደ ከፍተኛ ተቋም አልፈዋል። ይህ ትልቅ ነገር ነው። ሌላው ደግሞ ለኛ 4 ተማሪዎችን ነጻ የትምህርት እድል ሰጥተውናል። 4 ተማሪዎችን ከአባከሱም ጥሩ ውጤት ያመጡ በሌላውም ትምህርት ጥሩ ውጤት ያመጡ ተማሪዎችን ነጻ የትምህርት እድል ሰጥተውልናልና ከልብ ልናመሰግናቸው እንፈልጋለን። ካላቸው ጊዜ ላይ በጣም ብዙ ፕሮግራማቸውን ሰርዘው፣ ምክንያቱም ቢሮአቸው ስንገኝ በጣም ብዙ ፕሮግራም ነበራቸው። ግን ከልጆች አይበልጥም። በተለይ ደግሞ እንደዚህ ከሚደክሙ ወላጆች ጋር በጋራ በዓልን ማሳለፍ ለኔ ትልቅ ክብር ነው በማለት ፕሮግራማቸውን አይናችን እያየ ሰርዘው ወደዚህ መጥተዋልና ባካችሁን ለፕሮፌሰር ፓኖስ ሀዝንድሪያስ ሞቅ ያለ ጭብጨባ ጋብዙልኝ ወደዚህ። ፓኖስን ከልብ እናመሰግናለን። እንግዲህ ጊዜያቸውን ወስደው ዛሬ ዝግጅታችንን ይከታተላሉ፣ ተወዳዳሪዎቻችንን የሚመለከታሉ። ለተወዳዳሪዎቻችን መልካም እድል። አንድ ድምርና መቀነስ የቻለኝ አቅም ላለመፍጠን ጥረት አድርጋለሁ። እናንተ ደግሞ በተቻላችሁ አቅም ለመረጋጋት ጥረት ታደርጋላችሁ። የየራሳችሁን መልስ ነው መስራት ያለባችሁ። 76 ሲደመር 97 ሲቀነስ 84 ሲደመር 93 ሲቀነስ 58 ሲደመር 87።
ጠብጭቡላቸው 211 ዙር 2 ቀነስ ከትልቅ ቁጥር ላይ ትንሽ ቁጥሮችን መቀነስ ነው ትልቁ ቁጥር ባለ 4 ዲጂት ነው 6798 ሲቀነስ 979 ሲቀነስ 584 ሲቀነስ 857 4378 ዙር 3 የቃላት ጨዋታ የቃላት ጨዋታ ነው ሜላት ለወንድሟና ለእህቷ ላመት በዓል የሚሆን ስጦታ ገዛች ለወንድሟ አንድ እሽግ የስዕል ቀለም በ350 ብር አንድ ኳስ በ100 ብር ለእህቷ ደግሞ አንድ አሻንጉሊት በ250 ብር የቃቃ መጫወቻ በ150 ብር ገዛች ሜላት ስንት ብር አወጣች ሁሉም በትክክል መልሰውታል 850 ውጤት ሳሙኤልንም እንግዲህ ወደ መቀመጫው ስትሸኙልን አንደኛ ወጥቶ ነው በጭብጨባ ወደ መቀመጫው ሸኙልን እነዚህ ህፃናት ሁለቱን የሂሳብ ስሌት በምን ያህል ፍጥነት እየሰሩ እንደሆነ መመልከት እንችላለን ልጆቻችን ስልክ ላይ ያልተገቡ ፊልሞች ላይ ከሚያሳልፉ እንደዚህ አይነት የተለያዩ አይምሯቸው ሊያሳድግ የሚችል ነገሮች ላይ ማሳለፍ ለውድድር ራሳቸውን ማዘጋጀት ተገቢ ነው ዛሬ ለኛ ሁላችሁም አሸናፊዎች ናችሁ በውድድሩ ላይ በመሳተፋችሁ የመለያ ጥያቄ 1 2 3 እሺ እጸጳጦስ 7 አመቷ ነው ታሪኳን ነግሬያችኋለሁ በጣም ጎበዝ ናት ግን በጣም ትፈራለች ያን ፍርሃቷን ግን በአንድ ውድድር አስወግዳለች ባለፈው ለውድድር ስትመጣ ታለቅስ ነበር ገና ስሟ ሲነገራት ግን ዛሬ ይኸው ተፎካክራ ለውድድር ራሷን አብቅታለች እንግዲህ ከአንድ እስከ 3ም መውጣቷን ዳኞች ይነግሩናል ከ2ና 3 የዚህ ውድድር አላማ ልጆቻችን በራስ መተማመናቸውንም እንዲያዳብሩ ነው። ለምሳሌ ሲወድቁ ሌላ እድል እንዳለ፣ ሲያሸንፉ ሌላ ጊዜ መውደቅም እንዳለ ምናስተምርበት ሌላው መንገድ ነው። ስለዚህ በጣም ደስ ብሎኛል ዛሬ በዚህ መልኩ ስላየሽ ጸጳጦስዬ። ሳምሶን 8 አመትህ ነው አይደል? ሳምሶን እንግዲህ ነግሬያቸዋለሁ በጣም ጎበዝ ልጅ ነው የወንድሙን አራያ ተከትሎ ነው። ከአዳማ የመጣችው ኪዳን 3ቱም 699 ብለዋል ሳምሶን ሁለተኛ ሶስተኛ አጸጳጦስ አጨብጭቡላቸው ለኔ ግን ሁሉም አሸናፊ